በስመ አብ ውወልድ ወንፈስ ቅዱስ አህዱ አምላክ አሜን ወህማም የወህማም እንበለጻ ማወድካም አመ ከመዮም ያብጻህን ያብጻክሙ ለብርሃነ ሳዩ እግዚአብሔር በሰላም የሉ እግዚአብሔር ቤተሰቦች ሰዎች እንደምን አዳራችሁ እንደምን ሜን አባቶቻችን አምላክ ሉሉ እግዚአብሔር ዛሬም ዘወትርም በፍጥረታት በት ሁሉ የተመሰገነ ይሁን ከእንግዲህ ወዲህ የጥይት ድምጽ ይብቃ ይላል ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያሪክ ሊከ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘኣክስሙ ጨኬ ዘመንበረ ተክል ሃይማኖት በዓል ባስተላለፉት መልእክት ዓበይቲ ቃል ነው እንግዲ ወዲ የጥይት ድምፅ ይብቃ እንዲህ ይላል ሙሉ መግለጫቸው በስማኣብ ወወልድ ወመንፈስ ቅዱስ ዛሃዱ ኣምላክ ኣሜን በሃገራችን ኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጭ በተለያዩ አህጉራት የምትኖሩ የሀገራችን ዳር ድንበር ለመጠበቅ ና ለማስጠበቅ በየጠረፉ የቆማችሁ በህመ ምክንያት በየጸበሉ ና በየሆስፒታሉ ያላችሁ እንዲሁም የህግ ታራሚ የሆናችሁ በማረሚያ ቤቱ የምትገኙ ኢትዮጵያንና ኢትዮጵያት በሙሉ ትንሣኤና ህይወት የሆነው እግዚአር አምላካችን እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ ሙታን ተነስቶ ሲወልን ረግጦ በሞቱ ሞት እንደመሰሰ መጽሐፈ ኪዳን ሁለ እግዚአብሔር ኢየሱስ ክርስቶስ በዚህ ዓለም በስጋ ሰብ ተገልጾ ዓለምን ከመወታ ኃጢያት እንደሚታደግ ከጥንት ጀምሮ ነቢያት ሲያስተምሩና ሲመሰክሩ ኑረዋል። እግዚአብሔር በጸባዩ በደለኛውን ከቶ የማነጻ አምላክ ነው ይሁን እንጂ በአንጻሩ ደግሞ ለፍጥረታቱ ፈጽሞ የማይጨክን አምላክ ነው እዚህ አኳያ እግዚአብሔር ሰውን በፈጸመው በደል ምክንያት ቢቀጣውም የኋላ ኋላ ቅጣቱን ወደ ራሱ አዙሮ በመቀበል ሰውን በሚያስደንቅ ምረቱ ተቀብሎታል በዚህ አድራጎቱ እግዚአብሔር ህግን በማክበር ፍርድን በመጠበቅ ምረትን በማድረግ ትክክለኛነቱን በሚገርም ሁኔታ ፈጽሞ እናየዋለን ሐዋርያው ቅዱስ ጳውሎስ ይህን ሲያመሰጥር እንዲህ በማለት ይገልጸዋል ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ እርሱንም እግዚአብሔር በእምነት የሚገይብ በደሙም የሆነ ማስተሰሪያ አድርጎ አቆመው ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎት ስለመተው ጽድቁንም ያሳይ ዘንድ ነው ራሱም ጻድቅ እንዲሆን በኢየሱስም የሚያምነውንም እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይለናል በሮሜ 3 ከ23 26 የተወደዳችሁ የመንፈስ ቅዱስ ልጆቻችን ምመናንና ምመናት የጌታችን እና መሞት እና መሞት መንስኤ የሆነው የኛው በደል ነው በደላችን እግዚአብሔርንና ለእግዚአብሔር የሆነው ሁሉ አሳጥቶ ኃጢያተኞች እንድንሆን አድርጎናል የኃጢያት ደሞዝ ደግሞ ሞት ስለሆነ በኃጢያታችን ለሞት ተዳርገናል በዚህ ምክንያት ከተጫነብን የሞት ዳ ሊገላግልን ጌታችን በእኛ ፈንታ ተሰቅሎ ንጹህ ደሙን መስዋዕት አድርጎ በማቅረብ የሞት ዳ ከእኛ እንዲነሳ አድርጎልናል እግዚአብሔርም በኢየሱስ ክርስቶስ ንጹህ ደም ምክንያት ሙሉ የቅርታን ሰጥቶ ታረቀን ወደ እሱም አቀረበን ተቀበለንም እግዚአብሔር የኢየሱስ ክርስቶስን ደም በፊት ለተደረገውም ሆነ ለወደፊት ለሚሆነው ኃጢአት መደምሰሻ ወይም ማስተሰሪያ አድርጎ በቀዋሚነት አጸናው በመሆኑም ቀደም ታበው መሆኑ ዳር ትውልዱ የሚድኑት በኢየሱስ ክርስቶስ ንጹህ ደም መሆኑን ክርስቲያኖች ሁሉ ሊገነዘቡ ሊቀበሉትና ሊያምኑበት ይገባል ቅዱስ ጳውሎስ እግዚአሔር በዚህ መስዋዕት እኛን በማጽደቁ ፍጹም ጻድቅ ወይም እውነተኛ መሆኑን አሳየ በማለት ያረጋገጠልንም ይሄንኑ ነው እንግዲህ ጌታችን በዚህ መስዋዕትነቱ የቀደመውን ኃጢአት ሙሉ በሙሉ ስላስወገደው በአካለ ነፍስ ወደ ሲወል ወረደ በተለይ ቀጥሮም ከአዳም ጀምሮ እስከለተ ስቅለቱ ድረስ በሰቆቃና በስቃይ የነበሩ ነፍሳት አበውን ወደ ጥንት ሀገራቸው ወደ ገነት መለሳቸው በዚህም በደልና ፍዳ ኃጢአት ሲወልና ዲያብሎስ ተሸንፈው ባዶቻቸው ስለቀሩ ሲወልን ረግጦ በሞት ሞት እንደመሰሰ ተብሎ የምስራሽ ተነገረ የተወደዳችሁ የመንፈስ ቅዱስ ልጆቻችን ምመናንና ምመናት ዛሬ ቤተ ክርስቲያናችን በከፍተኛ ደረጃ የምታከብረው በዓለትን ሳይ በእግዚአብሔር ችሎት የሚያስፈርድብንና የሚያስቀጣን በደላችን ስለተሰረዘ ቅጣታችንም ስለተነሳ እኛን ለመዋጥ አፋቸውን ከፍተው የሚጠብቁትን ሞትና መቃብር ባዱቸው የቀሩበት አምላካዊ ድል የተፈጸመበት በመሆኑ ነው ለዚህም ማረጋገጫችን የጌታችን ትንሳኤ ነው ጌታችን ከሞት በፊት በቃልና በተግባር ያረጋገጠልን ይህኑ ነው ምክንያቱም ጌታችን በቅዱስ ወንጌል ተሰረ ተሰረየልህ ወይም ተሰረየልሽ በማለት ኃጢአትን ሲሰር አይተናል። በሰው ሁሉ ላይ የበላይነት አግኝተው በመርዛማ ተግባራቸው ሰውን ሲያሰቃዩ የኖሩ ሰይጣንና ሰራዊቱ አንተርኩስ መንፈስ ላሃለው ከሱ ጣያለ በማስወጣት ወደ ጥልቁ ሲያሰጥማቸው አይተናል ባጋንንት ጠንቅ በልዩ ልዩ ደዌና በሽታ ተይዘው ሲሰቃዩ የነበሩ ሰዎችንም በሽታቸው ገላግሎ ፍጹም ጤንነት ሲሰጣቸው አይተናል መቃብርን ቤታቸው አድርገ የነበሩትን ሙታን ና ውጣ ከመቃብር እያለ ከመቃብር ሲያስነሳቸው አይተናል የሞቱትንም ተነስ ተነሽ እያለ ሲያስነሳቸው ተመልክተናል በተሰቀለበት እለትም በቅድስት አገር ኢየሩሳሌም 500 ሙታን ተነስተው በከተማው ውስጥ ለብዙ ጊዜ መቆየታቸውን ተመረናል ታዲያ እነዚህ አምላካዊ ድርጊቶች በሙሉ በደልና ፍዳ ኃጢአት ሞትና ሲኦል ከሁሉ በላይ ደግሞ የነዚህ አጋፋሪ የሆነው እነ እነሰራዊቱ ተሸንፎ ባዶ ወደ ጥልቅ መስመጡ የሚያሳዩን አይደሉምንም ልብ ብለን ከተመለከት ነውና ካስተዋል ነው የትንሣኤው የጌታችንን እውነተኛነት የዲያብሎስና ሰራዊቱን ተሸናፊነት ቁልጭ አድርጎ የሚያሳዩን አይደሉምን የዚህ ሁሉ ማረጋገጫ ማተምስ የጌታችን ከሞት መነሳት አይደለምን ከዚህ አኳያ ጌታችን ሲነሳ ብቻውን አልተነሳ ምንላለን ነገር ግን እሱ ሲነሳ ገና ሳይሞት ያስተማረው ትምህርትና የተፈጸመው ታምራት ሁሉ አብሮ ተነስቷል ምክንያቱም ትንሣኤው የእውነተኛነቱ ማረጋገጫ ነውና የተወደዳችሁ የመንፈስ ቅዱስ ልጆቻችን ምመናንና ምመናት እኛ የትንሣኤ ልጆች ነን ጌታችን ሞትንና መቃብርን ድል ነስቶ የተነሳው እኛ ምሱን ተከትለን ሞትና መቃብርን ድል እንድንነሳ እንጂ የነሱ ሲሳ እንድንቀጥል አይደለም ይሁን እንጂ እንዳለመታደር ሁኖ የሰው ልጆች ዛሬ ምርጫቸው ትንሣኤ ሳይሆን ሞት ሁኖ መገኘቱ እጅግ በጣም የሚቆጭና የሚያሳዝን ነው ዛሬም ሰዎች እርስ በርሳቸው እየተጣሉና እየተገዳደሉ የሞትና የመቃብር ሲሳይ በመሆን ቀጥለዋል እዚህ አስከፊና ጎጅ ድርጊታቸው ለመቆጠብም ዝንባሌ አይታይባቸው ታዲያኛ ሰዎች የሞትንና መቃብርን ጎጅነት የትንሳይንና የጤናማ ህይወትን ጠቃሚነት ለይተን በማወቅ ለጥቅማችን መቆም የማንችል ከሆነ የጌታችን ትንሳኤ? አከበር ማለቱ ጥቅሙየቱ ላይ ነው ከመገዳደልና ከመጨካከን ሳንመለስ የምናከብረው በአልስ እግዚአብሔር ይወደዋልን ይቀበለዋልን ወይ ብለን መጠየቅ ይገባልኝ ይህ ፍጹም ሊሆን እንደማይችል ህሊናችን ሳይቀር ይመሰክራል ታዲያ መፍትሄው ምንድን ነው ያልን እንደሆነ መፍትሄውማ ንስሐ መግባት ነው እንላለን ንስሐ መግባት ማለት ይከተሉት የነበረውን ክፉ ተግባር ሙሉ በሙሉ እርግፍ አድርጎ በመተው ወደ ደገኛው ተግባር መመለስ ማለት ነው ንስሐ ማለት ትናንት በጥይ ሲጠፋ የነበረው ወገኖች ዛሬ እሱን አቁመውና በክብ ጠረጴዛ ቁጭ ብለው ችግራቸውን በፍቅር ለመፍታት መወያየት መቻል ማለት ነው ትክክለኛው ንስሐ እንዲህ ያለው ነው ይህን የመሰለ ጥሩ አሪያ ያለው ንስሐ በሀገራችን በቅርቡ ሲፈጸም አይተናል ይህን ያደረጉ ወገኖች በእግዚአሔር ስም እናመሰግናቸዋለን ይህን ያደረጉ ወገኖች ትክክለኛውን ትንሳኤ ተነስተዋል የትንሣኤውንም በዓል በትክክል አክብረዋል ሆኖም ሁሉም ነገር በእግዚአሔር ፊት ዋጋ የሚያስገኘው ከእምነት ሲነሳ ነውና ነገሩ ሁሉ ለእግዚአሔር ክብር ተብሎ በእምነት ሊደረግ ይገባል ገና ወደ ጠረጴዛ ያልመጣችሁ ወገኖችም ንስሐ ገብታችሁ ወደ ውይይት እንድትመጡና የጋራ ሀገራችንን በጋራ እንድናገለግል በዚህ አጋጣሚ ጥሪያችንን በእግዚአብሔር ስም እናቀርባለን እንግዲህ ወዲህ መፎካከር ይቁም መወያየት ይቅደም ከሰላም ከአንድነትና ከፍቅር ተጠቃሚ መሆናችንን አንዘንጋ ኢትዮጵያ ለሁላችንም በቂ ብቻ ሳትሆን ከበቂም በላይ ናት ኢትዮጵያ የሁላችም ናት ይህ የኔ ነው ይህ የኔ ነው በሚል ደካማ አመለካከት ራሳችንን በራሳችን አንጉዳ እንግዲህ ወዲህ የጥይት ድምፅ መስማት ይብቃ የለቱ አብይ መልእክታችን ይህ ነው በመጨረሻም የትንሣኤው በዓል ስናከብር የተራቡትን በመመገብ የተረዙትን በማልበስ የተጨነቁትን በማጽናናት እንዲሁም የተገኘውን የሰላም ጭላንጭ ይበልጥ ለማስፋትና የሀገር አንድነትን በርቅ ዘላቂ ለማድረግ ቃል በመግባባት የፋሲካ በዓል እንድናከብር በእግዚአሔር ስም አባታዊ መልእክታችንን እናስተላልፋለን መልካም የትንሣኤ በዓል ያደርግልን እግዚአሔር ኢትዮጵያንና ህዝቦቿ ንባርክ ለእግዚአብሔር አሜን አባ ማትያስ ቀዳማዊ ፓትሪያርክ ልክል ቃነ ኢትዮጵያ ሊቀ ጳጳሳ አክሱሞ ጨጌ ተክለ ሃይማኖት አዲስ አበባ ኢትዮጵያ ይላል መግለጫው ዘሄር መስገን እንግዲህ ጥሩ መልእክት ነው ያስተላለፉት እንደተባለው ሰላምን የሚጠል የለም። እግዚአብሔር ለሀገራችን ለቤተ ክርስቲያናችን ሰላሙን ያወርድልን ነው ምንለው እኛም ይህነው መልክታችን መልእክታችን ሌላ አጫጭር መረጃዎችን ከተወሰነ ሰዓት በኋላ ይሽላችሁ ቀርባለሁ ሰላሙን በድጋሚ እንኳን አደረሳችሁ